እሺ ብዙ ነገር አርጋታ እሺ ማሰቃያታለሁ ታሰቃያታለሁ ማን አንተ ግን እባብ መንፈስ እባብ ነኝ እባብ ነህ አንተ እባብ ነህ እስኪ አሳየኝ ሉክ ሉክ he's going like a snake he's moving like a snake move እስኪ አንድ ሰው ጮሆ እባብ ተገደለ ይበል አንሳው ብድግ አርግና እሷ ላይ ያለ ስራ ምንድነው እ እድሏን ለመዝጋት ነው ስንት አመት እሷ ላይ ኖራ ብዙ አመት 15 አመት ተቀምጠባታል አሃ አለቀት ተወኘኔ ነች ያንተ ናት ኦኬ ኦኬ ሁለታችሁ በራሪውም ተሳቢውም እባብ ልቀቁና አው ፍሪ Jesus Christ of Nazareth. አንቺ ማን ነው ስምሽ? ሳምራዊት ይባላል። እ? ሳምራዊት። ሳምራዊት ከየት መጣሽ ሳምሪ? ከጦርነት። ከማን ጋር ነው የመጣሽው? ካክስቴ ጋር። ካክስትሽ ጋር? ማን ነች አክስትሽ? አረፍ በሉ። ፍሬዘውድ። ፍሬዘውድ። ፍሬዘውድ አለች? አዎ። ፍሬዘውድ ነይ እስቲ። ፍሬዘውድ መጣች። አዎ። አንቺ ነሽ ዘሻት የመጣሽው? አንቺ? እንዴት ይዘሻት መጣሽ? ያው እኛ ሁሌ ነው የምንመጣው እዚህ። ከየት ሀገር ነው ይዘሻት መጣሽ? ከዚህ ከተማ? ከጦራይሎች። ከጦራይሎች ሰፈር ይዘሻት መጣሽ? ምንሽ ናት? ያክስቴ ልጅ ነች። ያክስትሽ ልጅ ናት? እላዋ ላይ ብዙ መንፈስ ነበረ። ብዙ አመት የተቀመጠ ከ15 አመት በላይ። እግዚአብሔር አምላክ ፈታት። አሜን። ትማራለች? አዎ 10ኛ ክፍል ነች። አንቺ ጋር ነው የምትኖረው? አዎ። ያክስትሽ ልጅ ናት? አዎ። ምን ነበር የምታየው ቤት ውስጥ እሷ ላይ? እሷ ያው መንፈስ ቅዱስ ያዋራኛል ትላለች ሁሌም ስትጸልይ። እስጆቻችሁን አንሱ። አዎ ሰው የሆነ ድምጽ ሲሰማ ዲቫይን መለኮታዊ ስለሆነ ከብርሃኑ ጋር ነው የሚያገናኘው። That's a false voice. የተሳሳተ ድምጽ ነው ግን ይሰማቸዋል እቴ የመንፈስ ቅዱስ ያወራኛል ትልሻለች እስኪ ከምትልሽ ነገር አንዱ ንገሪን ያው ሁሌ ነው እንደዚህ ነው የምትለው ቤት እንዴት ነው የምትልሽ መንፈስ ቅዱስ ሁሌ ያናገረኛል መልእክት ይልከኛል ምናምን ትላለች መልእክት ምንድነው እስኪ ከመልእክቱ አንዱ አሁን እኛ ላይ በጎረቤት አሉ ጎረቤቶች እነሱ መድኃኒት ያረጋሉ እየታየኝ ነው ትለናለች ሁሌ በቀኝ ነው በግራ አዛ ግቢ ውስጥ ግቢ ውስጥ ምንድናቸው እነዚህ ሰዎች? ጎረቤት ናቸው። ማን ነው ስምሽ? ሳምራዊት። ሳምራዊት። እግዚአብሔር በትክክለኛው እንዲቀባሽ ትፈልጋለሽ? ፈልጋለሁ። ጌታ እንዲጠቀምብሽ ትፈልጋለሽ? አዎ። ያኛው ድምጽ ያጋንንት ድምጽ ነው። ምክንያቱም አንቺ ውስጥ የነበረው እባብ ነው። ያአታ ላይ እባብ በነገራችን ላይ ከኔቸሩ a deceiving spirit ነው የሚባለው አሳች መንፈስ ነው ሄዋንን ያሳተ ኮንቨርት ያረጋል ሰባኪ ነው ደሞ ታቃላችሁ በጣም ሰባኪ ነው እግዚአብሔር መቼ ነው እንደዚህ ያለው ከዚህ ፍሬኮ ብትበሉ ሞትን አትሞቱ እንደዚህ ሆነላችኋል ብሎ አሳታት እና ስብከት ሁሉ አለው እና እሷ ይሄን ድምጽ እየሰማች ነበር ዛሬ ግን ክብር ለጌታ ይሁን አሜን ተፈታለች አሜን ከዚህ በኋላ ይሄን ድምጽ አሰማም እግዚአብሔር ግን ይቀባታል ያጂጄ Thank you Jesus. ተቀበተሻ ጌታ ኢየሱስ ክርስቶስ የተባረከ ይሁን። ኢየሱስ ይባረክ። ሉክ ሲያሳየኝ እሺ ጣትን አሳየ። ምልክቶች። ኦኬ። ሂድ። ኢየሱስ። አንተስ? ሎኬር ምን አረከው አንተ? ንገረኝ። ልትገል? መግደል ትፈልጋለህ? ስንት ቀን ቀረ ለመግደል? አሲዛል ኦኬ የት ነው ያለው አባቱ ከአምባሳ ሱቅ መተከል ነው የመጡት ከመተከል ነው የመጡት ሶ አባቱ ካንሰር አሲዛል እሱንስ ምን አረከው እሱን ነው ሊገልነን አሁን ልትገል ነው ኦኬ አሁን አባቱ ማን ነው ስሙ ከገመቹ ላይ ካንሰርን ያዝ ከሱ ላይ ደግሞ የሞት አጀንዳን ያዝ ከዛ በኋላ ውጣ
የካንሰር መንፈስ የሞት መንፈስ በጌታ በኢየሱስም ተባረረ። አንድ ሰው ጮሆ ተባረረ ይበል። ነጻ ነው እንደሜ ነስ ቴቴ እዚጋ ነኝ ቁሚሱ ጋር ቁምንታም እሱ ጋር ማን ነው ስምሽ እቴ? ማሜ። ማሜ ከየት ሀገር መጣሽ? አገሬ ጎንደር ነው። እዚህ አሁን ሳምንት ነው ካሁን ከመጣሽ። ከማን ጋር መጣሽ ስትመጪ? አሁን ባለቤቴ አለ። ባለቤቷ ናስቲ እንባርካለን። አንተ ወንድሜ ከየት ሀገር መጣ? ከመተከል። መተከል የት አለ አባትህ? እዛ ጥቁር አንበሳ አልጋ እዚህ ጀነራል አልጋ ቦታ ይዟል ያንተ አባት? እና ገመቹ ነው አባቴ? አዎ። ምንድነው ያመመው? ካንሰር ካንዴት በላይ ያመማቸው ነው። ቆይተናል አሁን ከዚህ የመጣ አንድ ወር ከሁለት ሳምንት ሆኖ አንድ ወር ከሁለት ሳምንት ሆኗቸዋል። አሁን እሱ እዛ ተኝቷል። ተኝቷል ታሞ አውሬ ደግሞ እዚህ ተይዟል። ግድ የላቸውም። ስሙኝ፣ አውሬው ያመጣው በሽታ አውሬው ራሱ ይዞት ይሄዳል። ለምን ታዟላ? አንተ ወንድሜ አንተ እንድትሞት አባትህን ደግሞ ካንሰር ያስያዘ አውሬ መንፈስ ዛሬ ተባረረ። አሜን አሜን አሜን። ገመቹ በኢየሱስ ክርስቶስ ስም ፈውስ ተናግሬያለሁ። አሜን። በኢየሱስ በቅርብ ቀን ከሆስፒታል ይወጣል። አሜን አሜን አሜን። ጌታን አመስግን። አሜን። ገመቹ ጋር ትሄዳለህ አሁን? አዎ። አሁን ትሄዳለህ? ይሄዳለሁ። ከዚህ እንደወጣ ኦኬ፣ ከዚህ እንደወጣ ትሄዳለህ። ሄደህ እዚህ ግንባሩ ላይ ትጭናለህ። እጆችህን አምጣ። ይሄንን እጅህን ደግሞ ነው ይቀባለሁ። ያዘው። ፎባራባስ ኮራ ዘናብ ያለው ዘናብ ያለው ምን ናት? ከየት ሀገር መጣች እሷ? እሷ ጎንደር ናት። ያው በቅርብ ጊዜ ነው ወደዚህ ወደ አዲስ አበባ ካንተ ጋር ጎንደር ሆና እንደዚህ የሆነ ምልክት ነበራት በፊት? አይ ነበራት። ያው ቻናል መከታተል ከጀመረች በኋላ ነው መቀየር ጀመረች። እና በፊት ግን እንደዚህ የላትም። እንዲህ ምናምን የምትለው ምን የለም። ከዛ አሁን ቻናሎች ቲቪ ስትከታተል የሆነ እግሯ ነው እንዲጣመማል ያጣመማል ምልክቶች ማሳየት ጀመረች። ማን ነው ስምሽ? ከዛሬ ጀምሮ ቻናል ስታይ ዘና ብለሽ ምንም ላይሽ ለሚመጣ ነገር የለም። አሜን አሜን። በኢየሱስ ስም ቀባውሽ። ታንክ ዩ አሜን። ቀባው። ጌታ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ይባረክ። አንተስ ዝሙት? የዝሙት መንፈስ ነህ? አዎ። ኦኬ። የዝሙት መሳሪያ አርገዋል። ታዘምቷል። ዝሙት። አዎ። ዝሙት። ዝሙት ምንድነው? መንፈስ ነው። ተረስ ልቀቅ አሁን በኢየሱስ ክርስቶስ ስም። አው! የዝሙት መንፈስ ጂማኖ ፍሬክስቴ ፕሮፖዲያ ኢየሱስ ክርስቶስ የተባረከው ነፃ ነህ። ወንድሜ ከየት ሀገር መጣ? እ? አቃቂ ነው። ካቃቂ? አዎ። ካቃቂ ነው የመጣው? አቃቂ ነው። ከማን ጋር ነው የምትኖረው አሁን? ባለቤቴ ጋር። የት አለች ባለቤቴ? አልመጣችም። አልመጣችም? ስንት ጊዜ ሆናችሁ ከተጋባችሁ? ወደ 15 15 አመት። ልጆች አላችሁ? ሁለት አሉ። ኦኬ። ምንድነው ስራህ አንተ? አናጺነት ነው የምሰራው። እ? አናጺነት። አናጺነት ነው የምሰራው? አዎ። ግን ምንም የለም፣ ዝግ ነው በቃ። ምንም በቃ ስራ አይ የሚዘጋብህን አይ አዎ የሚዘጋው እላይ ላይ ያለ መንፈስ ነው፣ አጋንንት ነው። ወንድሜ አቤት። እንዴት ነው ከሚስቱ ውጪ ምንድነው? አዎ። እ? ኃጢአት ነው። ኃጢአት ነው። የሰው ስራ አይደለም፣ የሰይጣን ስራ ነው። ግን ይገፋሃል? በጣም ይገፋሃል። በልበል ይለኛል። በልበል ይልሃል? ሳልፈልገው ያስደርገኛል። በቃ በልበል በልበል ይለዋል። ሳትፈልገው ይዞ ይሄዳል። አይዞ ወንድሜ። እኔን አንተ አይደለም። በነገራችን ላይ መጽሐፍ ቅዱስ ሲናገር ልስን ሁላችሁም የሚያመነዝሩ ይጎሰቁላሉ ይላል።
ጉስቁልናና ድህነት የዝሙት መንፈስ በደንብ ሲገባችሁ ዝሙት ኃጢአት ሰራው አልሰራው ከመለው ነገር ባሻገር ትርፋለህ ቤትህን ገንዘብህን ሙልጭ አርጎ ነው የሚበላው ኪሳራ ውስጥ ነው የምትወርደው ስፒሪት ነው ምን አለሱ ምንም ስራ ሰራለው ባዶዬን ነው አይሆንልኝም ማለት መንፈሱ ነው ተገላግላህ ካህን ነኝ ቄስ ነ ኦ ጸልያለሁ ግን የለም ትጸልያለህ ግን ምንም የለም ዝግ ነው በቃ ኦኬ ስማ ጸሎት በአማርኛ ነው በግዕዝ ነው በግዕዝም በአማርኛ በግዕዝ እንዴት ነው መጸልየው እስቲ ጸልይ አቡነ ዘበሰማያት እስቲ ጮክ ብለህ አይሰማኝም አቡነ ዘበሰማያት ተቀደስም ከተምጻ መንግስት ከም ይያልኩኝ ይቀጥላል ይያልክ ጸልያለህ እንደዚህ ብለው ግን አይሄድም እንዴት ይሄዳል እሱ አይሄድም እስኪ ጮሁና አይሄድም በሉ ሜዶ እንደዚህ ነው አው ሄዷል አሁን ምንድነው ሃይማኖት ኦርቶዶክስ እግዚአብሔር ኦርቶዶክስን ይባርክ አንተ ግን አሁን ያዳነ የፈታ ነጻ ያወጣ ኢየሱስ ክርስቶስ የናዝሬቱ ነው አሜን ለጌታ ለኢየሱስ ክርስቶስ ክብር ይሁን አሜን በልበል ይለኛል አለ ውስጥ ሆኖ ነው በልበል የሚለው አውቆታል እሱ ራሱ ተነስ አባቴ ተነስ ወንድሜ ተነስ ቀናበል አይዞ አለቀሰ ወንድሜ ሚስት ታቃለች የተሰቃየውን ስቃይ ያው ታውቃለች ችግርህን ታቃለች ታውቃለች ምን ትላለች አንድ ቀን ይተዋል ትላለች አንድ ቀን ይሆናል እናም ትላለች አይዞ ብላ ታጽናናለች አዎ ጌታ ይባርካት ተባረክ የዳህ አደጋባት የምስኪን ዳኛ ነው ኢየሱስ ስሙ ይባረክ አይዞ ማነው ስም ማን ነው አብርሃም ይባላል አብርሽ ኢየሱስ ፈቷል ነጻ ከዛሬ ጀምሮ እንዴ ያለ ክፉ ነገር ወደ አንተ አይመጣ ኢየሱስ ክርስቶስን የህይወት አዳኝ አርገ ተቀበል እሺ እሺ አለ ጌታ ስሙ ይባረክ አሜን ጆቻችሁ ናን ሶስቲ በኢየሱስ ስም በሉና እዚ ራሳችሁ ላይ አስቀምጡ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሌሊት ህልም በቀን ውን የሚዋጋችሁ የዝሙት መንፈስ ነው ሰው ሳያስብ ሳይፈልግ መቀደስ እየፈለገ እንዲቆሽሽ የሚያረጋውን መንፈስ በኢየሱስ ስም ከላያችሁ ላይ ወጋው ዛሬ አሜን ይወጋ ሃሌሉያ እንኳን ደስ አለ አሜን እግዚአብሔር ሰው ወዬ ዘበነን የበላ ጉልበቴን የበላ ልጄን የገደለ መጀመሪያ ልጄ አይዞ ተነስ ወንድሜ ተነስ አይዞ ኢየሱስ ጌታ በዚህ በክፉ መንፈስ በዚህ በክፉ አጋንንት ላይ የበቀልቅባት ትፈልጋለህ ተነስ አይዞ ተነስ ወንድሜ ቁም አቁሙት ተነስ ቁም የበቀልቅባት ትፈልጋለህ ግን አንድ ነገር ልጠይቅህ መጀመሪያ አንተ ከቀባቱ በፊት ኢየሱስ ክርስቶስን የህይወት አዳኝ አርገ መቀበል አለብህ እግዚአብሔር የሚቀበው ልጆቹን ነው አሜን አይደለም የዳኑትን ነው አይደለም እጆችን አንሳ ጌታን ተቀበላል አይደለም? ተቀበላል። ጆችን አንሳ። እግዚአብሔር ሆይ በል። እግዚአብሔር ሆይ። ዋው! ልጅህን ኢየሱስን ዛሬ የህይወቴ አዳኝ አድርጌ እቀበላለሁ። ኃጢአትን ሰይጣንን ዓለምን ሁሉ ዛሬ ክጃለሁ። ኃጢአቴን በደምህ ጠበኝ ዛሬ ያንተ ሆኛለሁ እከተልሃለሁ አሜን በኢየሱስ ስም በህይወት መዝገብ ተጽፏል አዲስ ሰው ነህ ጌታን ተቀብለሃል ለጌታ ለኢየሱስ ክርስቶስ ክብር ይሁን እልልታ ጭብጨባ ለጌታው እንዲነው ለካ እግዚአብሔር ሲያስብ ነገር ሲሳካ አሜን ወንድሜ ማን ነው ስምህ? አብርሃም ነኝ። አዎ
ጌታ ይባረክ። ባለቤት ማን ነው ስሟ? ትግስት። እህታችን ትግስት ወንድማችን አብርሃም ተፈቷል። አሜን አሜን። ይሄን ፕሮግራም ያያየሽ ይሄ አብርሃም ተፈቷል። ከእንግዲህ በኋላ የቀደመው አብርሃም አይደለም፣ አዲስ አብርሃም የተፈታ አብርሃም። ኢየሱስ የተባረከ ይሁን። የተፈታ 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 የተፈታ። አሜን። ኢየሱስ ክርስቶስ ይባረክ። አሜን። ሉክ መንፈስ ዓለም ላይ እጇን እንደዚህ የሚያርግ መንፈሱ ራሱ ምልክቱ ይሄ ነው። እንደዚህ ነው መንፈሱ። አሁን እቺ የፈለገ ስራ ብትሰራ አይሳካላት። ሉክ እጇን አሳይ እንጂ እንስቲ ዘርጋው ደፊት። አያችሁት? ከማጋኖች ሴት የመጣችው እዚህ እዚህ ጋር ነበረች። እንዲህ ነበረች እንዴ መጀመሪያ? መንፈሱ ነው። በኢየሱስ ክርስቶስ ኢየሱስ ክርስቶስ ይባረክ። አሜን። ነስቲ እቲ እንደምን ነሽ? እስቲ አሁን እጅሽን እንደዚህ ነበር እጇ ቀደም። በቃ ወደ ቦታው ተመልሷል። ተፈተሻል። አንቺ ምን ነው ስራሽ? በማርኬቲንግ ነበር ግራጁዌት ያረኩት። በማርኬቲንግ ግራጁዌት አርገሽ ነበር? አርጌ ነበር፣ ግን ከሆነ ግዜ በኋላ በቃ ነገሬ ሁሉ ተዋሳሰበ። ተዋሳሰበ? አዎ። ምንም ምክንያቱም እጇን አይታቸዋል እንዴት እንደቆለመመው እ እንዴ አይነ ሰው ምን አይሆንለትም። ተሳስሯል። በማርኬቲንግ ተመርቃለች እና ነገሩ ሁሉ ቁልፍልፏል። ሁሉ ነገር በቃ እና ቤት ውስጥ ቁጭ አለሽ? በቃ ቤት ቁጭ አልኩኝ። ቤትም ሰላም የለኝም፣ ልጆቼን ሁሉ ያማቸዋል። ሁለት ልጆች አሉኝ። ባለቤቴም ያንድ ትልቅ ካምፓኒ አላፊ ነበር። ምንም በማይታወቅ ምክንያት የውጭ ያለ እንት ዜጋ ነው አላፊ። ደብዳቤ ሰጠው። ሸኘው ሸኘው። ተመልከቱ ይውላችሁ። እናንተ ቤት ብዬ እንደምናገር ዴሊቨራንስ ሰው ነፃ መውጣ ማለት አሁን የምትሰሙት ነገር ሁሉ ተሻረ ማለት ነው። እሷን ባሏን ሁሉ እንደዚህ ያደረገ መንፈስ ነው ይሄ። እሷን ዜሮ አረገ፣ ባሏን ከስራ አባረረ፣ ልጆቹን በረሃብ እሷን በረሃብ። እንኳን ደስ አለሽ። አሁን ማርኬቲንግ እዛ ቤትሽ አለ? ዶክመንቱ ዶክመንቴ ቤት ባለቤትሽ የት ነው የሚሰራው? አሁን ቁጭ ብሏል። ማን ነው ስሙ? ለፍርድ ቤት ኬዝ ላይ ነው ያባረርኩት። ገዛኸኝ ጌታችን። ገዛኸኝ? አዎ። አሁን እኔ ደግሞ አንቺ እቀባለሁ። ገዛኸኝ? አንቺ ስትቀቢ እሱ ይቀባል። አሜን። ስሚኝ፣ ለገዛኸኝ አይ ፕሮፌሳይ ገዛኸኝ። አሜን። 2014 ላይ የሚገርም ስራ አሜን እግዚአብሔር አምላክ አስገብቶት አያለው። አሜን። አንቺ ራስሽ ቤት አትቀመጭም። አሜን። ሁለት ልጆቻችሁን ይዛችሁ በሚገርም ክብር 2014 ላይ አያለሁ። ባላጋራችሁ ጠላታችሁ ተባረዋል። አሜን። ያዛት። ቴንክ ዩ ጂሰስ። ኢየሱስ የተባረከ ይሁን። አሜን አሜን። ጌታ ይባረክ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።